አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንዴት ናችሁ ውድ የአብራችሁ ቻናል ተከታታዮች? እንዴት ናችሁ? ዛሬ አዲስ ስራ ይዘንላችሁ መጥተናል ማለት ነው። ዛሬ አዲስ የኢትዮ ሳት አሰራር ይዘንላችሁ መጥተናል ማለት ነው። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ እንድታረጉልን እንፈልጋለን ማለት ነው። እንደምታዩት ቆርቆሮ ላይ ነን። ይኸው እንግዲህ እንደምታዩት ቆርቆሮ ላይ ነን። እንግዲያስ አሁን ቀጥታ ወደ ስራው አብረን እንከታተላለን ማለት ነው። እንግዲያውስ እንደምታዩት እዚህ ጋር እንግዲህ ናይል እንግዲህ ወደዛ ዙሮ ነው የሚገኘው ማለት ነው። ቀጥታ ወደዛ ዙሮ ስለሚገኝ ያያችሁ ነው። ተከታተሉ፣ ዋ በሉበት። ከዚህ በፊት ሰርቼ ስለማውቅ በጣም ብዙ ስለሰራው ለኔ አይከብደኝም። ግን ያለ ፋይንደር ለነገሩ ቶሎ ደቂቃዬ ፋይንደር አሳያችኋለሁ ማለት ነው። በዚህ ፋይንደር ነው የምንሰራው። ፈታ እያላችሁ ከባራት ጓደል መጣማ ቀና እናደርጋለን። ከላይ ወደ ላይ ቀና ሰባራት 62 እያለ ነው። አሪፍ መጥቶና ማለት ነው። አሁን እዚህ ጋር እናስና ማለት ነው። ቀጥታ ታችን እንወጣለን ማለት ነው። እንግዲህ እንደምታዩት አሁን እንግዲህ መጥቶልናል ማለት ነው። አሁን ኢትዮ ሳት ተሰራ ማለት ነው። አሁን እናያለን።
ይቆም ኢትዮ ሳት ተሰራ ይላል ማለት ነው። እንደምታዩት ቀርጫለሁ። ፀሐይ ይከብዳል። ዋው እንደምታዩት እንግዲህ ተሰርቷል። እንዳወርቅ እንጂ ሰርቼ ተነስቼ በኋላ ገብተን ማየት ነው ማለት ነው። እንግዲህ እንደምታዩት ነው 90 እና 72 71 ቅድም እንዳውለው መጥቶልኛል ማለት ነው። ልጁ ሰርች አድርጎታል። አሁን ታዩታላችሁ ማለት ነው። ብዙ ቻናል ገብቶልናል። ይኸው እንደምታዩት ሲግናል መጥቶልኛል ማለት ነው። በኢትዮ ሳቴ ማለት ነው። ኤንኤስኤስ 12 ላይ ሰርች ታደርጋላችሁ በኤችዲ ሪሲቨር ማለት ነው። እንደምታዩት ሶደሪ፣ ኢቢኤስ ሲኒማ፣ ኢቢኤስ ኤችዲ፣ ኢቲቪ ላንጉዌጅ ብዙ ቻናሎች ገብተዋሉ ማለት ነው። እንግዲህ እንደምታዩት ቤታችሁ ቁጭ ብላችሁ በቀላሉ መስራት ትችላላችሁ ገንዘብ ሳታወጡ ማለት ነው። ይኸው ብዙ ቻናል ገብተዋሉ። እንደምታዩት ብዙ የኢትዮጵያ ልጆች ምናምን በጣም ኦቢኤን ምናምን ብዙ ቻናል ገብተዋሉ። አማራ ኤዱኬሽን፣ አፍሪኤልዝ፣ ባላገሩ፣ አፍሪኤልዝ፣ አዲስ ቲቪ፣ አሃዱ ብዙ ገብተዋል ማለት ነው። መለወጥ ትችላላችሁ ማለት ነው። አሁንም ገና ብዙ ቻናል እዚህ ላይ ስለሚገቡ ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ እንድታረጉልን አዳዲስ ነገሮችን እንለቅላችኋለን። ደጉን መኝ ሼር አድርጉልኝ። ይኸው እንደምታዩት እንግዲህ ሲግናሉ ያው ነው። አሪፍ ነው የመጣልኝ ማለት ነው። አሁን 71 72 በጣም አሪፍ